هاجر بلجوتشات مسلالج يلجوتشات سابي يا هاجر ملكنو حساب غزاف نستو بتاريك ميراف قلتو يتصاف زند دقمو كالجوتشات حسابن وده تقباري مكاير قورت انينا تنتشالج يا سنان بونا ساينسون دميلو مانن يوم نگر بغهادو عالم كمقلت وفيت مجمريا بحساب يكلت عالميلا بحساب ينبرن نگر نو بغهادو عالم اندم يكلتو سلازي اهون اگراتشل اي منناياتشو تللك اهونو غزوف بروجكتوش የተለያዩ ሲስተሞች አዳዲስ መንገዶች ምናያቸው በዚህ ትውልድ ላይ ያለውን ያስተሳሰብ ልክ ለነገሮች ያለውን ያመለካከት ያረዳድ ከፍታ ያሳያል አሁንኛ በታሪካችን እየጠቀስን ያነሳን ጎናቸው የቆሙን ፎቶ እየተነሳን እየሄደን እየጎበኘን ለዓለም ሁሉ እናስተዋውቃቸው ቅርሶቻችን ባንድ ወቅት ፕሮጀክቶች ነበሩ በዛን ዘመን የነበረው ትውልድ ያስተሳሰብ ደረጃው ነገሮችን ያየበት የተመለከተበትን የከፍታ ልክ የሚያሳዩ ናቸው ወደዚህ ትውልድ ወደ መካከለኛው ከዛ በኋላ ወዳለው ትውልድ ስትመጪ ደግሞ የራስ ይብሎ የሚለው አሻራ የሚያስቀምጥበት ነገር ያል ነበር ነገር ግን አሁን በእነዚህ ግዚያቶች ደግሞ የራሱን ታሪክ መፍጠር የሚችል ትውልድ እንዳለ ምንናይበትም አንዱ መስፈርት ነው በያስባለው ቀደምት የስልጣኔ መነሻ የሆነችው ኢትዮጵያ ምንም እንኳን በተለያዩ ግዚያት የሚፈትኗት ማነቋዎች ቢበዙም በጽናት እየተሻገረች የራሷን ታሪክ የሚጽፉ ትውልዶችን ያፈራች ዛሬ ላይ ደርሳለች በየዘመናቸው ለሀገር ስልጣኔ አሻራ የሚያሳርፉ የሀገር ባለውለታዎች ሲታወሱና ሲዘከሩ ይኖራሉ ኢትዮጵያውያን ዛሬ ላይ በአባቶቻቸው ስራ የሚኮርቱን ያህል እነሱም ነገ ለልጆቻቸው የሚተርፍ ስራን እየሰሩ ይገኛሉ በታሪክ ተቀበብሎሽ አሁን ያለው ደግሞ ትውልድ ለቀጣዩ ትውልድ የሚያሻግረው የሆነ አሻራ ሊኖር ይገባል ቀጣዩ ትውልድ አሻራውን ተቀብሎ ደግሞ የራሱን ጨምሮበት አክሎበት አጎልብቶ አሳድጎ ደግሞ ለቀጣዩ ያሻግራል አሁን ላይ ትውልድን መሰረት አድርገው እየተሰሩ የሚገኙ ስራዎች ለትውልድ ስነ ልቦናይም ሆነ ማህበራዊ ህይወት ከፍተኛ አስተዋጽኦ እንዳላቸው የማህበራዊ ሳይንስ ባለሙያዎች ይናገራሉ አሁን እየተሰሩ ያሉት ፕሮጀክቶች በራሳቸው ይዘውት የሚመጡት ነገር ትውልዱ ለሚጠይቀው ጥያቄ መልስ የሚያገኝባቸው ቦታዎች ይሆናሉ ተስፋ በመቁረጥ ውስጥ አልባሌ ቦታ በመዋል ውስጥ ጊዜውን ከመያባክን ቆም ብሎ የሚመራመርበት እውቀቱን የሚገነባበት አስተሳሰቡን አመለካከቱን የሚገነባበት ራሱን የሚያንጽበት ቦታዎች ይሆኑታል ብያምናል በእያንዳንዱ ፕሮጀክቶች አይተሽ ከሆነ ልጆችን ያማከሉ ናቸው ትውልድን ያማከለ ነው ይሄ ምን ያደርጋል ህጻናቶች ነገ ሲያድጉ የሚያፈርሱት አይሆንም ነገ ሲያድጉ የሚሰሩት ከዚህ የተሻለ የሚገነቡት ይሆናል ለምን አሳድጓቸዋል ይሄ የራሳቸው ሆኖ እንዲያድግ እድል እንሰጣቸዋል ይሄን ለማድረግ ግን ወላጆች ይሄንን ቦታ አብረው በመሄድ በማስጎብኘት ሚናቸው ሊወጡ ይገባል በትንሹ ፓርክ ነው ስደን ብናይ ሁሉንም ማንሳት እንችላለን ግን ፓርክ ነው ስደን ብናይ ለምሳሌ እሁድ በቤተሰብ ኳሊቲ ታይም የሚያሳልፍበት ጊዜ ነው ነው ስፖርት የሚሰራበት ቦታ ነው ማለት ማህበረሰብ ኮሚኒቲ የሚገናኝበት ቦታ ነው ይሄ አትራክቲቭ ስትሆን ሀገር ሰዎችም ለመኖር ኢነርጂ ያገኛሉ አብሮ ለማደግ ኢነርጂ ያገኛሉ አብሮ ለመኖር ኢነርጂ ያገኛሉ ሰው ከትውልዱ አስፔክት አንጻር እነዚህ ሁለት ነገሮችን አስባሉ የራሱን ታሪክ መስራት እንደሚችል የሚያይበት ምልክት ነው ሌላኛው ነገር ደግሞ ኢነርጂም የሚካፈልበት መንገድ ነው ብዬ አስባለሁ ኢትዮጵያ ባለፉት አመታት በብዙ ፈተናዎች ውስጥ ሆና እነዚህን ፕሮጀክቶች ገንብታለች እነዚህ ስራዎች እንዲበዙም ታዲያ ለሀገር ሰላም ወሳኝነት አለው የተሻሉ ስራዎች ለመስራት በአንድነት መቆምና በጋራ መስራትም አስፈላጊ እንደሆነ ባለሙያዎች ይናገራሉ ለአንድ ሀገር ትልቁ ነገር ብዬ ማስበው መያያዝ ነው አንድነት ነው አብሮነት ነው እነዚህን ሴቶች ደግሞ ሊያመጡልን የሚችሉ ፕሮጀክቶች ናቸው ሰላም ደግሞ ብንሆን ብንዋደድ ብንያያዝ አብረን ብንሆን ደግሞ ትልቅ ነገር መስራት እንችላለንና ኔክስት ጄነሬሽን አይ ቲንክ የታደለ ጄነሬሽን ይመስለኛል ሳይንስ ሙዚየሙን ሄደሽ ብታይ በፊልም ምናቃቸው ወይ ደግሞ ሩቅ ሆኖ ምናቃቸው ነገሮች ቀርቦ ምናይበት እንደና አንድነት ፓርክ ብትሄጂ ጫካ ውስጥ ምናቃቸው እንስሳዎችን ህጻናቶች ስፔሻሊ ፌስ ቱ ፌስ የሚያዩበት እና ኮግኒቲቭሊ ህጻናቶች የሚያድጉበት ትልልቅ ሰዎች አብረው የሚኖሩበት ትልቅ እንድምታለው እነዚህ ስራዎች መሰራታቸው ብቻ ሳይሆን የተሰሩለትን አላማ ተበቀው መቀጠል እንዳለባቸውና እንዲህ ያሉ ስራዎች በአዲስ አበባ ብቻ ሳይሆን ሊስፋፉ እንደሚገባ ባለሙያዎች አሳስበዋል ያንዳንዶቹ የሚሰሩት ፕሮጀክቶች ያላቸው ቫልዩ እሴታቸው ደግሞ ምን እንደሆነ በደንብ ማህበረሰቡ እንዲገነዘበው በባለቤትነት የኔ ነው ብሎ ተገንዝቦ አውቆት በደንብ ተንከባክቦ ተጠብቆት የሚፈልገውን ውጤት እንዲያገኝበት ደግሞ ለማስቻል በደም ስራ መስራት አለበት ብያምናለሁ ላይብረሪው ስለተገነባ ብቻ ታሪክ ይሆናል ማለት አይደለም
ላይብረሪው በመገንባቱ አንባቢዎች እንዲፈጠሩ ምክንያት ይሆናል። የሳይንስ ሙዚየም በመገንባቱ ሳይንቲስቶች ተመራማሪዎች ጠያቂዎች እንዲበረቱ ያደርጋል። የህዳሴ ግድባችን በመገደቡ ምክንያት ፋብሪካዎች እንዲበዙ ኢኮኖሚው እንዲቀጣጣል በደንብ እንዲበረታ ያደርገናል። ከዛም ባሻገር ደግሞ ቀጥሎ የሚመጣውም ትውልድ በዚህ በመጠየቅ ውስጥ በመመርመር ውስጥ በማንበብ ውስጥ በመማር ውስጥ ደግሞ የሚቀበለው የራሱን ደግሞ ጨምሮበት የበለጠ ያሳድገዋል። አዲስ አበባ ውስጥ የተደረገ ያለው ነገር ማሳያ ነው። ይሄንኑ ነገሮች ደግሞ ክልል ከተሞች ደግሞ ልክ እንደዚሁ ተምረው ይኮርጁታል ብዬ አስባለሁ። ምክንያቱም ሁሉም ቦታ ይሄ ይገባል።